ትዝ ይለኛል ሶስተኛ ክፍል ሲደርስ ብዙ መምህራን ወደ ሱዳን ስለተሰደዱ በትምህርት ቤታችን ውስጥ ከነበሩት መምህራን ይልቅ ዘበኞች በቁጥር ይበልጡ ነበር የመምህራን እጥረትን ለመቋቋም አንድ መምህር ሁለት የትምህርት አይነቶችን እንዲያስተምር የሚያዝ ህግ ወጣ በዚህ ህግ መሰረት የስፖርት መምህራችን የመዝሙር መምህርም እንዲሆኑ ተወሰነ በመጀመሪያው ክፍለ ጊዜ ያስሮጡናል በሁለተኛው ክፍለ ጊዜ ደግሞ አጥንት የሚከስከስ የሚለውን መዝሙር ያዘምሩናል ከጊዜያት በኋላ ግን ሁለት ክፍለ ጊዜ ማስተማር ስለታከታቸው ስፖርትና መዝሙርን በአንድ ክፍለ ጊዜ ለማጠቃለል ወሰኑ እናም አጥንት የሚከስከስ የሚለውን መዝሙር እየዘመርን እንድንሮጥ ሐሳብ አቀረቡ ወደ ቀደመ ነገራችን ስንመለስ የቤቶቨን ካፌን ግቢ እንደለቀቁ ጎዳናው ዳር ቆሜ ሚኒባስ መጠበቅ ጀመርኩ ድንገት ዞር ስል ግን አንድ ትይንት አይንን ያዘው ግራ እጁ የተቆረጠ ጠብደ ለማኝ በቀኝ እጁ ገጀራ ይዞ እየነቀነቀ አረ ስለ ገብርኤል እኔ ተናግሬ ያለው ስለ ገብርኤል በማለት አላፊ አግዳሚውን ይለምናል አላፊ አግዳሚውም ገብርኤልን ሳይሆን ገጀራውን ፈርቶ ንጹዋት ማድረግ ይችላል ድንገት ከየት መጣ ያልተባለ የፌደራል ፖሊስ አባል ተጠግቶት ገጀራውን ለምን ያስከው ብሎ አፈተተበት ለማኙ አንገቱን ደፍቶ በግጦሽ መሬት ምክንያት በተከሰተ ግጭት ግራጀን ያጣውት በዚህ ገጀራ ስለሆነ ለመታሰቢያነት ይጆ ዞራለሁ አለና አረስ ለገብርኤል ብሎ ወደ አልፋጆች ዞረ ቀጥሎ ምን እንደተከሰተ አላየውም ከላይ ሲጋልብ የመጣ ሚኒባስ ባጠገቤ ሽው ብሎ አዳፋ የጎርፍዋ ከላይ እስከታች አከናንቦ ይሄደ ዝቅ ብዬ ባይ አስፋልቱ ላይ የተቋጠረ ጎርፍ የለም ታዲያ ውሃው ከየት መጣ ምናልባት የሚኒባሱ ሹፌር በባሊ ደፍቶብኝ ይሆን ቀኑ ደመናማ በመሆኑ ፀሐይዋ ያለወትሯ በመራቋ አውሮፕላን ጀርባ ላይ ካልተሰጣ በቀር የረጠበው ልብሴ እንደማይደርቅ ገባኝ ይሁን እንጂ ወዲያው ብልሃት መጣልኝ ካፌ ገብቼ ትኩስ ነገር ለመውሰድ አሰብኩ ሆዴ በጣም ከሞቀ ቢያንስ ካናተራዬ ይደርቃል ገባውና አስተናጋጁን ጠርቼ ጦመኛ ስለሆኑ ሻይና ቺፕስ እንዲያመጣልኝ ነገርኩት ያዘዝኩት እስኪመጣልኝ በመስኮት አሻግሬ ወደ ውጭ መመልከት ጀመርኩ ማዶ ካለው አሮጌ አጥር ስር አንድ መጽሐፍ አዟሪ ጎረምሳ ብልቱን በጳውሎስ ኛኞ መጽሐፍ ጋርዶ ሽንቱን ይሸናል እየሸና ሰው አየኝ አላየኝ ብሎ ሲገላመጥ ከእኔ ጋር ተገጣጠምንና በእጄ ምልክት ጠራሁት ሽንቱን ሳይቋጭ ተንደርድሮ ገባ አንዱን መጽሐፍ እየመዘዝኩ በቢላዲን ላይ መጽሐፍ ጽፈውበት ነው ብዬ ጠየቅኩት ቢላዲን አይደለም ኦሾ ነው አለኝ አዟሪው እየሳቀ ኦሾ መጽሐፍ ለናሙና ሁለት አንቀጽ አንብቤ የእግዚአብሔርን ህልውና ስለተጠራጠሩ አስተናጋጁ ችብሱን ትቶ ጥብስ እንዲያመጣልኝ ነገርኩት ጥብሱ በጣም ጥሩ ነበር ብዙ ሬስቶራንቶች ውስጥ እንደሚታየው በጥብሱ ውስጥ ጻጉራ አላገኘሁም ጥብሱን ያዘጋጀው ሼፍ መላጣ ሳይሆን አይቀርም ከካፍቴሪያው ከወጣው በኋላ ሳልፈልግ ራሴን ካስተናጋጁ ጋር ማነጻጸር ጀመርኩ ልጁ በመልክና በዩኒፎርሙ ጥራት ይበልጠኛል በተጨማሪም ኮካ በትከሻው ላይ አስቀምጦ መክፈት ይችልበታል በርግጥ ኮካን ትከሻ ላይ ምክፈተው ጠረጴዛ ላይ ጣሙን አይቀየርም ግን በቃ ተስተናጋጁ ኮካ ጠጥቶ የሰርከስ ትርኢት ይመረቅለታል ያ አስተናጋጅ በዚህ ረገድ ሊደነቅ ይገባል በሂሳብ ግን አይደርስብኝም እኔን ጨምሮ የሶስት ደንበኞችን ሂሳብ ሲሳሳት አይቻለሁ ይህ ሰው በባቄላ ፍሬ ሲያሰላ ያደገ ሳይሆን አይቀርም ብዬ አሰብኩ ጓደኛዬ ሙዝ እንደነገረኝ የጥንት ኢትዮጵያውያን በጦርነት የተሞላ ኑሯቸው የሂሳብ ዕውቀታቸውን ለማዳበር ጊዜ ስላልሰጣቸው መደመርና መቀነስን የሚሰሩት የባቄላ ፍሬን በመጠቀም ነበር ነገሩ እውነት ከሆነ በኢትዮጵያ ታሪክ ውስጥ የባቄላ ዝምድና ካተር ጋር ብቻ ሳይሆን ከካልኩሌተር ጋር ጭምር ነው ወደ ቤት መጣሁ በግቢ ውስጥ አበባ ሲንከባከቡ የቆዩት አከራዬ ወይዘሮ ይርገዱ በቀን ያለ ወትሮዬ ግቢ ውስጥ ቢያዩኝ ተገርመው ምን ነው
ብለው ጠየቁኝ። ትንሽ አመይ ነው አልኳቸው። በርግባና ጋደም በል መተን እንጠይቃለን አሉኝ። ከጃቸው ላይ አባራቸውን ያራገፉ ግዴለም ህመሜ የሚያስተኛ አይነት አይደለም አልኳቸው። ቢሆንም ለመጠየቅ እንዲመቸን ገብተ ብተኛ ይሻላል። ማምለጫ ስለሌለ ይገባሁና አልጋዬን አነጠፉ። አከራዎቼ በእኔ ጤንነት አሳበው የቤቱን ጤንነት ለመሰለል ስለሚመጡ እንደ አቅሜ ክፍሉን አሰማመርሁ። ፖፖዬንና ጫማዬን አልጋው ስር ደበቅኳቸው። ከዚያ ሬዲዮኔን አውጥቼ ከክክ ጋራ ተሰጥቶ የዋለውን ባትሪዬን አጉርሼ ኤፍኤም ከፈትኩ። በሬዲዮኑ ውስጥ ጋዜጠኛው ባለስልጣኑን ሰሞኑን ስለሚታየው የመብራት እጥረት እየጠየቃቸው ነበር። አዲስ አበባ ሰሞኑን ማታ ማታ በጥቂቱ በርታ በብዙ ጠፍታ ፊልም የተጀመረበት ግዙፍ ሲኒማ ቤት ትመስላለች። አሁን ቅድም የገባውበት ካፌ ውስጥ ነዋይ ደበበ በኪቦርድ ሳይሆን በጄኔሬተር ድምጽ ታጅቦ ሲዘፍን ነበር። ጄኔሬተሩ ቴፑን አጅቦ ያለማቋረጥ ስለሚል ድምጻዊው በስቱዲዮ ውስጥ ሳይሆን በሄሊኮፕተር ውስጥ ሆኖ የሚዘፍን አስመስሎታል። አሁን እንግዲህ ከሬዲዮሩ ውስጥ ያለው ጋዜጠኛ በቅርቡ ኃይል ቆጣቢ አምፖሎች ለህብረተሰቡ እንደሚታደሉ ተገልጿል። ይሁን እንጂ የኃይል ቆጣቢ አምፖሎች ለወትሮ ከምንጠቀምባቸው አምፖሎች ጋር ሲነጻጸሩ የብርሃን መጠናቸው አነስተኛ ነው የሚል አስተያየት አለ። እርሶ በዚህ ላይ ምን አስተያየት አለዎት? ሲል ጠየቀ። ወል ኃይል ቆጣቢ አምፖሎች የብርሃን መጠናቸው አነስተኛ መሆኑ የሚያጠያይቅ አይደለም አሉ ባለስልጣኑ። አምፖሎቹ ደብዛዛ ቢሆኑም ገረዳችንን ከሚስታችን ለመለየት የሚያስችል በቂ ብርሃን ይኖራቸዋል። ጋዜጠኛው ቀጠለ። በኃይል ቆጣቢ አምፖሎች መጽሐፍ ማንበብ ይቻላል? ወል አሉ ባለስልጣኑ። የብሬል መጽሐፍ ማንበብ ይቻላል። ይህን ያደረሰኝ ሬዲዮን ነው ወይስ የተቃወሰ ጆሮዬ ነው የሚለውን መመለስ አቅቶኝ ሬዲዮኔን ስዘጋ የቤቴ በር ተከፍቶ ተከራዮቼ ፊትና ኋላ ሆነው ተከታትለው ገቡ። አመሰግናለሁ።